شلماته. بمرت نتلا زي ما زرف يا عمتو كوكب تشلامي مامو منقشع. بلو لففا يمرك مريو عدراشو بجبجبع ترقى بقبه يمامو لب بهاي الممتات جمره تشلامي نتون كسماك زي جمرو مكيناش شلمالو يميل ساممن شكنقلاتون تقوضاتو رتقويتوال من عينت مكينا يهون مشلمو يميل السابت أمدو ወደ ሽልማቱ አዳራሽ የመጣው የሰፈሩ ላዳ ሹፌር አስቸግሮ ነው። በሰፈሩ የታወቀውን የላዳ ሹፌር ከዚህ በኋላ ማሞን በዱቤ ለዓለም አጓጓዝ ምሎ ነበር። ይሁን እንጂ ማሞ ለሽልማት የታጨበትን መጥሪያ ሲያሳየው ተረታ። ደንበኛው ገንዘብ ከሽልሙኝ እስከዛሬ ያለብኝ ዕዳ እጥፍ አድርጌ ከፍላለሁ። መኪና ከሽልሙኝ ላንድ ራይድ ተሰራበታል የሚል ተስፋ ሰጥቷል። ማሞ ከወንበሩ ተነስቶ ወደ መድረኩ አቅጣጫ ለመራመድ ሲቃጣ የፕሮግራሙ መሪ ማሞን ወደ መድረክ ከመጥራታችን በፊት ለዚህ ሽልማት ኡን መሆን ከፍተኛ ድጋፍ ያደረጉ ስፖንሰሮቻችንን አስተዋውቃለን ብሎ ጀመረ። ጌዲዮን ሪል ስቴት ለድርጅታችን ቢሮ እንደሚሰጠን ቃል ስለገባ እናመሰግናለን። ጠምበለል ቢራ 1 ሚሊዮን ብር ስለበረከተልን እንደስታችን ወደር የለውም እባካችሁ ጅብጃ ባንሳ። ጅብጃባው አዳራሹን ነቀነቀው። የፕሮግራሙ መሪ ዝርዝር ውስጥ ያልተጠቀሰ የንግድ ድርጅት የለም። ማሞ በቆመበት እግሮቹ ሊከዱት ሲያንገራግሩ ተሰማው። ከዚህ በኋላ ሁለት ደቂቃ ከቆምኩ ዊልቸር እንጂ መኪና ያስፈልገኝም ብሎ አሰበ። ሁለት ቆነጃጅ ሴቶች አጅበው ወደ መድረክ ወሰዱት። ከመድረኩ ጫፍ እስከ ሸላሚው ድረስ ያለው ርቀት አገር አቋራጭ ሆነበት። መሸለሚያው ጋር ሲደርስ ሁለት ግላዲያተር የሚያካክሉ ወጠንሾች የብረት ሙቀጫ የሚያክል ዋንጫ መዳፉ ላይ አስቀመጡለት። ወደ ወንበሩ ሲመለስ ጋዜጠኞች አንገቱን ከየማዘኑ እየጠመዘዙ የካሜራ ብርሃን ነሰነሱበት። የፕሮግራም መሪው ሌሎችን ተሸላሚዎች አንድ በአንድ መጥራት ቀጠለ። በአዳራሽ ውስጥ ካሉት ታዳሚዎች መካከል 90% ተሸላሚዎች ሳይሆኑ አልቀሩ። ማሞ የመዳፉ መስመሮች ሲደበዝዙ ሲያጀበጀብ ቆየ። የመድረኩ ወከባ በረድ ሲል አንድ ዘፋኝ መድረክ ላይ ወጥቶ እንደ ድንገተኛ ዝናብ ታዳሚውን መበተን በሚችል ድምጽ መስፈን ጀመረ። ማሞ ቀስ ብሎ ዋንጫውን እንደ ግንድ ጉማጅ ተከሻው ላይ አድርጎ ካዳራሹ መሰስ ብሎ ወጣ። ትንሽ እንደተራመደ የቤትና የጓዳ ቃዎችን የሚሸጡት ተመለከተ። "ይሄን ስንት ገዛኛለህ?" አለው ባለ ሱቁን። "ምንድነው?" አለ ባለ ሱቁ ሽልማቱ ላይ ፈጥጦ። "ዋንጫ?" "ይሄማ ዋንጫ ሊሆን አይችልም." "ታዲያ ምንድነው?" አለና ማሞ የተሸከመውን ሽልማት እንደገና እየቃኘ ባለ ጂታ ዳምቤል ነው ሽልማው። ባለ ሱቁ ዘለግ ያለ ሳቅሳቀ። "እሺ ስንት ገዛኛለህ?" ማሞ በቀጡ በማይሰማ ድምጽ ቀጠለ። በነጻ ብትሰጠኝ ንክች አላደርገው። ያ አንድ ደርዘን ሲኒ ቦታ ይዝብኛ። ለምን ጂም ቤት አትሞክርም? ከጥቂት ደቂቃዎች በኋላ ማሞ ራሱን የሞላ ሚኒባስ ውስጥ አገኘው። ወያላው ተከሻውን ሲነካው ቀና አለ። "ጀለስ?" አለ ወያላው ማሞን ቁልቁል እያየው። "አቤት?" "ለቃው ተከፍላለህ?"